إن شاء الله، إن شاء الله، إن شاء الله، إن شاء الله. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሩቅ ዩቲዩብ ተከታታዮች እንዴት ናችሁ? ሁላችሁም ሰላም ሰላም በያላችሁኝ። እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ረህመት እዝነት በእናንተ ላይ ይሁን ያልኩኝ፣ ዛሬ ያመጣሁላችሁ ቪዲዮ ኢሟችን መጠለፉን አለመጠለፉን እንዴት ማወቅ እንችላለን የሚለውን እናያለን ማለት ነው። ሌላም ሌላም ብዙ ነገሮችን ኢሞ ጋር እናያለን። ቪዲዮውን እስከ መጨረሻው ተከታተሉኝ። ቪዲዮውን ከመጀመሪያ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ የምትለዋን በተን በመጫን የሩቅ ዩቲዩብ ቤተሰብ አባል ይሁኑ ማለት ነው። ላይክ ሼር ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ይሄዳለሁ። በመጀመሪያ ኢሞጋ እንገባለን። ከዛ ኢሞጋ እዚህ ጋር ፕላስ የምትለዋን ምልክት እንነካለን። ከዛ ሞር፣ ከዛ በመቀጠል ሴቲንግ ውስጥ እንገባለን ማለት ነው። እዚህ ጋር ሴቲንግ የሚል አለ፣ ሴቲንግ ጋር እንገባለን። ከዛ በመቀጠል አካውንት ኤንድ ሴኪሪቲ የሚለው ጋር እንገባለን። ከዛ የምንገባው እዚህ ጋር ማኔጅ ዲቫይስ የሚለው ጋር እናያለን። ማኔጅ ዲቫይስ የሚለውን እንነካለን። እዚህ ጋር ስንመጣ የኔ አንድ ነው የሚያሳየኝ። ሌላ ሰው የእናንተን የሚጠቀመው ከሆነ ሁለተኛ ዲቫይስ እዚህ ጋር ያመጣላችኋል ማለት ነው። የእናንተ ብቻ ከሆነ ልክ እንደኔ አንድ ነው የሚያመጣላችሁ። ሌላ የሚጠቀመው ከሆነ ሌላ ሰው እዚህ ጋር ያመጣላችኋል ሌላ ዲቫይስ። እና ድሌት ማድረግ ትችላላችሁ። ቁጥሩ እናንተ ጋር ከሆነ ብቻ ነው ድሌት ማድረግ የምትችሉት። ለምን ድሌት ስታረጉት አካውንት የሆነ ኮድ ይጠይቃችኋል። ኮድ የሚመጣው በቁጥራችሁ ነው ማለት ነው። እና ድሌት ማድረግ ትችላላችሁኝ። በነገራችን ላይ ኢሞን መጥለፍ ማንም ሰው መጥለፍ አይችልም፣ በርቀት ምናምን ማለት ነው። ኢሞን የሚጠልፉት እነማን ናቸው ለሚለው ስልካችሁን የሚይዙት ሰዎች በቅርበት ምናምን ያሉት መጥለፍ ይችላሉ። ለምን ከርቀት ንጥለፍ ቢሉ እንኳን የግድ ኮድ ማስገባት አለባቸው፣ ፓስወርድ ይጠይቃቸዋል ማለት ነው። ሌላው ደግሞ የምናየው መጥሪያ እንዴት መቀየር እንችላለን። የኢሞ መጥሪያ ብዙ ጊዜ የምንጠቀመው አንድ ነው፣ የኢሞ የምናውቀው ማለት ነው። ግን እየቀያየርን ብንጠቀም አሪፍ ነው። አንዱ በጣም ያሰለቻል እና ኖቲፊኬሽን የሚል ጋ እንገባለን። ኖቲፊኬሽን፣ ከዛ በመቀጠል ኮልስ የሚለው ጋር እንገባለን። ቀጣይ እዚህ ጋር ሪንግቶን የሚለው ጋር ብዙ ጊዜ እኛ የምንጠቀመው ይሄንን ነው፣ ይሄንን ማለት ነው። ግን እዚህ ጋር ብዙ ብዙ አለ። ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ፣ እየቀያየራችሁ መጠቀም ትችላላችሁ። እኔ በነገራችን ላይ መጥሪያ መቀያየር በጣም ነው ደስ የሚለኝ። አንድ መጥሪያ መጠቀም በጣም ነው የሚደብረኝ ማለት ነው። እና እንደዚህ እየቀያየራችሁ ተጠቀሙ። የሚሴጁንም መቀየር ትችላላችሁ። እዚህ ጋር የሚሴጁን እዚህ ሪንግቶን የሚለው ጋር እንመጣና የመጀመሪያው ይሄ ነው። እንደዚህ እያደረጋችሁ እዚህ ጋር እየቀያየራችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ይህን ይመስላል የዛሬው ቪዲዮዋችን። እንደዚህ እያደረጋችሁ እየቀያየራችሁ ተጠቀሙ። ተጠልፏል አልተጠለፈም የሚለውንም እየገባችሁ ቼክ አድርጉ ማለት ነው። በነፃነት መጠቀም ትችላላችሁ።
የዛሬ ቪዲዮ ይሄን ይመስላል። ላይክ ሼር ማድረጋችሁን እንዳትረሱ። ስለተከታተላችሁኝ ከልብና ማመሰግነው። ሁላችሁንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።